በጉራጌ ሀገረ ስብከት ገደባኑ ጉታዘር ወለዴ ወረዳ አስቀድሞ የክርስትና እምነት በቀዳሚነት ከተስፋፋባቸውና ጠንካራ ምዕመናን ከነበሩባቸው የቤተ ጉራጌዎች አካባቢዎች አንዱ ነበር። በኋላ ግን በተለያዩ ዘመናት በተፈራረቁ ችግሮች ምክንያት ከቦታው ላይ ክርስቲያኖችና በርካታ አብያተ ክርስቲያናት እንደጠፉ በሁለተኛ ዲግሪያቸው ጥናት ያደረጉት መምህር ብርሃኑ በረዳ ያስረዳሉ። በ2015 ዓመተ ምህረት የሁለተኛ ዲግሪ ጥናቴ እኔ ይዛው አደረኩኝ። ያደረኩበት በዋናነት ያው ያለው ችግር በተወሰነ መልኩ ሰማው ስለነበረ እውነት ነው አይደለም በዚህ ብዙ ተከራክረናል ከአማካሪዬ ጋር አይሆንም መረጃ አታገኝም አዲስም ስለሆነ ማለት ነው አይ እኔ በፍጹም ብዬ በብዙ ክርክር ወደዛ አመራሁና እንግዲህ ጥናቱ አጠናሁት በተባለው ልክ ነው ስድስት አብያተ ክርስቲያናት ሄጄ እያንዳንዳቸው አይቻቸዋለሁ ስድስት መሆናቸው ብቻ አይደለም ይደንቀው ከአንድ ደብር ወደ አንድ ደብር ለመሄድ ያለው ርቀት 1000 ብር ትራንስፖርት ከፍዬ ደርሶ መልስ ከአንድ በዛ መሃል እንግዲህ አብያተ ክርስቲያናት የሉ የ1000 ብር ትራንስፖርት ተኪዶ እስኪመለስ ድረስ ማለት ነውና በዚህ ልክ ነው አይቼዋለሁ በፊት በርካታ እንደነበሩ የሚያመለክቱ ብዙ ማስረጃዎች አሉ። ከማስረጃዎቹ መካከል አንዱ ጉራንዳ ማርያም የምትባል ቦታ አለች። አሁን አንድ መመን ብቻ የቀረበት ቦታ ነው። ቤተክርስቲያን የለም ፈርሷል። እዛ አካባቢ አሁን ላይ የሚገኘው ትምህርት ቤትና መስጊድ ነው። እና ይህ ቦታ ጥንታዊነቱ ሲነገርን ያሉ ነገሮች የሚያመለክቱ ቅርሶች በአጼ ምኒልክ ጊዜ እንደው አንድ መቀመጫቸው ሁላ እዛ እንደነበረና ብዙ አገልግሎት ይፈጸምባቸው እንደነበረ የተነገረ ነገር አለ ማለት ነው። ያገኘሁት መረጃ እንደሱ ነው። ሌላው ደግሞ ቁርባኑ ቤተክርስቲያን አለ። ቁርባኑ ባለወልድ ነው ያለው። እዛም የሚገርመው ነገር ቁርባኑ የተባለው ስሙ እንደው ስሙ ትርጓሜ በጊዜው የነበሩ መመናን ሁሉ ቆራቢ ስለሆኑ ስሙ ቁርባኑ ተባለ ቦታው። አሁን ላይ የመመናን ቁጥር 10 ናቸው። 10 አባወራዎች ናቸው ያሉ ማለት ነው። ከአስሮቹም ደግሞ የተመናመኑ ናቸው። እንግዲህ ጥናቴ ሳደርግ ኢምፓክት ኦፍ ኢስላሚክ ፕራክቲስስ ኦን ኢትዮጵያን ኦርቶዶክስ ተዋህዶ ቸርች ኢን ዘ ኬዝ ኦፍ ገደባኖ ጉታዘር ወለኔ በሚለው ነበርና ተጽኖዎቹ በዛው ልክ ናቸው ማለት ነው። ምናልባት ተጽኖዎቹ ለመዘርዘር በአራት ከፍያ ይቸቸው ነበረ። የኢኮኖሚ ተጽኖ አለ፣ የፖለቲካ ተጽኖ አለ፣ የማህበራዊ ተጽኖ አለ፣ ሃይማኖታዊ ተጽኖ አለ ማለት ነው። የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ስብሐት ሳህሉ ተሰማ በወረዳው የሚታየው ችግር በበቂ ሁኔታ የካህናት እጥረት፣ የምዕመናን አለመኖር መሆኑን ገልጸው አካባቢው ላይ የክርስቲያኖች ቁጥር እንዲጨምር አብያተ ክርስቲያናቱም የተሟላ አገልግሎት እንዲሰጡ ማገዝ ይገባል በማለት ያስረዳሉ። እኛ ደግሞ አሁን የቀሩትን በማገዝ በተጠናው ጥናት መሰረት ጥናቱ እጅግ በጣም ደስ ይላል፣ ትክክለኛ ነው፣ እየተከታተልኩ ነበረ ያለ ነው፣ ነባራዊ ነው። ትልቁ ችግር አካባቢው ላይ ለአብያተ ክርስቲያናቱ የሚገባ የካህናትና የምእመን ቁጥር መኖር አለመቻሉ ነው ትልቅ ችግር ማለት ነው። በአንድ ቤተ ክርስቲያን ዙሪያ ካህናትም ምእመናንም በበቂ ሁኔታ መኖር አለባቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንፈሳዊ አገልግሎት፣ ያን አገልግሎት ለመፈጸም ክርስቲያኖች ካህናትም ምእመናንም ያስፈልጋሉ። በበቂ ሁኔታ ባለመገኘታቸው ፈታኙ ነገር ያ ነው ማለት ነው። በጣም እንትን የስሜት የሚቀሰቅስ ሃይማኖታዊ አገልግሎት ነው ይሄ አገልግሎት። ነገር ግን ደግሞ በውስጡ የሚያስፈሩ ብዙ ነገሮች ስላሉ ይሄንን ፍርሃት መቅረፍ መቻል ዋናው የእቅዱ ሐሳብ መሆን አለበት። 22 ሚሊዮን ብር ብናዋጣ ችግሮቹን እንፈታ ነበር የሚል ነው ፕሮፖዛሉ ያመለከተው ማለት ነው። እና ይሄ ማለት ለክርስቲያኖች ከባድ ነገር አይደለም፣ ቀላል ነገር ነው። ግን ጠንካራው ነገር አካባቢው ላይ ክርስቲያን እንደ ክርስቲያን መመላለስ እንዴት ይችላል የሚለው ሐሳብ ነው። እና በተቻለ መጠን ተረዳድቶ ተጋግዞ ክርስቲያን የመንግስት ሰራተኞችን በብዛት የሚገኙ ስለሆነ ያንን አስፍቶ ማየት ጥናቶችን በተለያየ መንገድ እንደ መንግስት መስሪያ ቤትም
የሚሆኑ ነገሮችን መመልከት ያስፈልጋል ማለት ነው። የወረዳውን ችግር የተገነዘበው በጉራጌ ሀገር ስብከት የሰንበት ትምህርት ቤቶች እና ማህበራት አንድነት ለገደባኑ ጉታዘር ወለኔ ወረዳ ለሚገኙ አብያተ ክርስቲያናት ድጋፍ ለማድረግ በጥናት የተደገፉ የተለያዩ ፕሮጀክቶችን ታህሳስ 14 ቀን 2016 ዓ.ም ተመረጠ ይፋ አድርጓል። ዓላማውም አብያተ ክርስቲያናቱ እንዲቀደስባቸው፣ ያብነት ትምህርት ቤት እንዲቋቋምባቸው፣ የተለያዩ የልማት ስራዎች በመስራት ለአብያተ ክርስቲያናቱ የገቢ ምንጭ እንዲሆኑ ለማስቻል መሆኑ ተገልጿል። የገደባኑ ጉታዘር ወለኔ ወረዳ ከጉራጌ ሀገረ ስብከት ማዕከል አንዱ ነው እና ትንሽ ክርስትናው አሁን ያለው ነገር ጥሩ አይደለም። በፊት በርካታ አብያተ ክርስቲያናት ነበሩ፣ በርካታ ምእመናን ነበሩ። አሁን ላይ ግን ወደ 6 አብያተ ክርስቲያናት ብቻ ቀርተዋል። የምእመናን ቁጥር በየደብሩ ትናንሽ ናቸው። 18 ያለበት አለ፣ 10 ያለበት አለ፣ 38 ያለበት አለ እና ከዛ አንጻር በዚሁ ልክ ከቀጠለ ጥሩ አይደለም ከማለት አንጻር በጉራጌ ሀገረ ስብከት ሰንበት ትምህርት ቤቶችና ማህበራት አንድነት ኃላፊነት የተሰጠው ማህበር አለና እሱ ይህን ችግር ለመቅረፍ ያዘጋጀው ጉባኤ ነው። እንደሚታወቀው ከ46 በላይ አጥቢያ ቤተክርስቲያን የነበረበት እስከ ቅርብ ጊዜ ማለት ነው። እኒህ ቤተክርስቲያኖች በምንም ይሁን በምንም በተለያየ ምክንያቶች ጠፍተዋል። እስከ ቅርብ ጊዜ ጉራ እንደምትባል እስከ ቅርብ ጊዜ በድንኳንም እንቀድስ ነበረ። ግን አሁን ያሉት 6 ናቸው የቀሩት። ከ6ቱም አንዱ አሁን በቅርብ የተሰራ ነው፣ የቅዱስ ገብርኤል ቤተክርስቲያን ነው። ከወረዳው ላይ የሰንበት ትምህርት ቤቶችና እንደዚህ የመንግስት ሰራተኞች አዋጥተው የሰሩት ቤተክርስቲያን ነው እና ሌሎችም በመጥፋት ላይ ያሉ ነበሩ ማለት ነው። በአሁኑ ሰዓት ያው ሊጠፉ የተቃረቡ ያሉት ለምን ሲባል 98 በላይ ፐርሰንት የሌላ እምነት ያለበት በጣም ከባድ ተጽዕኖ ላይ እና በከባድ እንትን ላይ ያሉ ስለሆኑ ይህንን ለመደገፍ ይህንን በተሻለ መልኩ እንዳይጠፉ ምናልባት በተሻለ እነዚህ 46 እንኳን ባይመለሱ እንደው ያሉት እንኳን ደህና ሆነው እየተቀደሰባቸው እየተሰለሰባቸው አጥቢያ ቤተክርስቲያናቶቹ የተሻለ ሌሎቹ አጥቢያዎች ሌሎቹ ወረዳዎች እንደሚያደርጉት እንዲሆኑ እንዲቀደስባቸው አብነት መርጌቶች እንዲቀጠሩባቸው ሌሎች አገልግሎቶች እንዲሰጡ እነዚህን ለመደገፍ ነው የዛሬው እንግዲህ ፕሮግራም የተዘጋጀው በዚህ በሰንበት ትምህርት ቤቶች አካባቢ ማለት ነው። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ እንደተናገሩት በገደባኑ ጉታዘር ወለኔ ወረዳ በአሁኑ ወቅት 6 አብያተ ክርስቲያናት ብቻ መቅረታቸውን መተረክ ብቻ ሳይሆን የቀደሙ አባቶች በወረዳው ላይ የሰሩትን ትላልቅ ስራዎች ማስቀጠል አሁን ካለው ትውልድም የሚጠበቅ ተግባር መሆኑን አስረድተዋል። በሀገረ ስብከታችን ውስጥ ካሉት ወረዳ ቤተክህነቶች ጽሕፈት ቤቶች አንዱ የሆነው የጉታዘር ገደባኖ አንዱ ነው። እንግዲህ ወረዳ ቤተክህነት ካሉን ወረዳዎች ሁሉ በጣም ደከም ያለ በምእመናንም ብዛት በአብያተ ክርስቲያናትም ብዛት በመንፈሳዊ አገልግሎት አሰጣጥም በመንፈሳዊ አገልግሎት ሰጪዎችም ዘንድ ጥቂት ምእመናን ጥቂት ተገልጋዮችና አገልጋዮች ያሉበት ወረዳ ነው። በዚህ ምክንያት ነው ይሄ ጉባኤ ተጠርቶ ይህንን ወረዳ በዚህ ወረዳ ያሉትን አብያተ ክርስቲያናትን ለማነቃቃት ምእመናኑን ለማብዛት አገልግሎቱን ለማስፋት አገልጋዮችን ለመጨመር አገልግሎቱን በበለጠ ተደራሽ በማድረግ እንደ ሌሎቹ ወረዳዎቻችን በቂ የሆነ ኦርቶዶክሳዊ መንፈሳዊ አገልግሎት እየተሰጠበት ኦርቶዶክሳውያን ያሉትን መጠበቅ ቁጥራቸውን መጨመር ከዚህ በላይ ጥቃት እንዳይደርስባቸው ለመከላከል የተደረገ ጉባኤ እንደሆነ ተገልጾልናል። ትኩረት የተደረገው በአብያተ ክርስቲያናቱ
በጥናቱ እንደተደገፈው ቁጥራቸው 46 ነበር አሁን ወደ 6 ወርደዋል የሚል ነው። ይሄ ጫና የበዛ ስለሄደና በተለይ ደግሞ መልካ ምድራዊ አከማመጡ ዙሪያው ያሉት አህዛብ ናቸው። በዚህ ምክንያት እንደ ሌሎች ወረዳዎች ለመግባትም ሆነ ለመውጣት ምቹ አለመሆኑ መልካ ምድራዊ አከማመጡ በራሱ ሌላ ተጽዕኖ መሆኑ ቅድም አባ ሲናገሩ 98% አህዛብ ናቸው እንግዲህ 2% ማለት ነው እዚያ የለም ማለት ይቻላል። ያ እንግዲህ በአህዛብ ተጽዕኖ ስር ያለች ቤተክርስቲያናችን ናት ማለት ነው። እንግዲህ ይሄ ሲሆን ታሪክ ነበረ ብለን መጥቀስ ያሳዝናል እንጂ አሁን ላይ የሚሰጠው ጥቅም የለም። ነገር ግን ታሪክን በታሪክ ማደስ ያስፈልጋል። ታሪክን በታሪክ አድሶ ታሪክ መስራት ግን ይጠበቃል። ያለፉት ዘመናት ካህናት ምእመናን ያለፉት ዘመናት ወጣት ኦርቶዶክሳውያን ለሃይማኖታቸው በዚያ ቦታ ላይ ትላልቅ ስራዎችን ሰርተው አሻራቸውን ጥለው አልፈው ለአሁኑ ትውልድ ምንም ቢሆን ያልጠፋ ዱካውን አስቀምጠው አልፈዋል። ያንን ግን ማስቀጠል ደግሞ አሁን ያለው ተረኛው ትውልድ ጉዳይ ነው። እኛ የዛሬ ባለ አደራዎች ሁላችንም እንደተሰጠን ስጦታ ጸጋ መጠን የምንሰራው ስራ አለን። ከዚህ አንፃር ከላይኛው ከሀገረ ስብከት በላይ ኃላፊ ጀምሮ እስከታች ድረስ ከዚያም በላይ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም ቦታ ላሉት አብያተ ክርስቲያናት ምእመናን ተደራሽ እንድትሆን በጊዜ ያለው ትውልድ ነው ስራ መስራት ያለበት እና ለዚህ ነው ጉባኤው የተጠራው። እና አብያተ ክርስቲያናቱ ፈርሰዋል፣ መጠገን አለባቸው፣ መታደስ አለባቸው፣ መታነጽ አለባቸው ሲሆን ደግሞ ቁጥራቸው ወደ ነበረበት መመለስ ሲቻል ደግሞ ከዚያም ማለፍ አለበት የሚል ነው ዋናው ትልቁ ጉዳይ። በገደባኑ ጉታዘር ወለኔ ወረዳ ዋና ስራ አስኪያጅ አባ ኃይለ ገብርኤል ዋሴም ቀድሞ ከነበሩት 46 አብያተ ክርስቲያናት በተለያየ ምክንያት 6 መቅረታቸውን ገልጸው አሁን ያሉትን አብያተ ክርስቲያናት አገልግሎት ለማስቀጠል ወረዳ ቤተ ክህነቱም ስራ እየሰራ መሆኑን አብራርተዋል። እንግዲህ ወረዳ ቤተ ክህነቱ የተመሰረተው ዣና ወለኔ በሚባል ነበር የቆየ እስካሁን ድረስ። ወረዳው 2002 ነው የተመሰረተ ገና የሚገርመው ነገርና 2004 ጀምረን የተለያዩ ነገሮችን በሚገርም ነገር የፈረሱ አብያተ ክርስቲያናትን ለመስራት ብዙ ለአቡነ ቀለሚንጦስ ወደ አገረ ስብከታችን ብዙ ደብዳቤዎችን እስከ ጠቅላይ ቤተ ክህነት እንዲደርስ አድርገናል። ለምን ሲባል እዚያ የነበሩ ክርስቲያኖች ምናልባት እናንተ ልታውቁት ትችላላችሁ፣ በአጼ ምኒልክ የተመሰረተች ናት ጉራንዳ ማለት እና 40 ካህናትና ወደ ብዙ ታቦታት ይዘው ነው እንግዲህ መጥተው ይችን ጉራንዳን የመሰረቷት እና እሱን እንትን ለማለት ብዙ ጥረት አድርገናል። ድግም እንዲሰራል ቅድም እንደተባለው ምናልባት እኛ እንመለስ ነበር፣ አባታችን ቄስ ነበር፣ አባታችን እንትን ሰንበት ትምህርት ሰንበት ይጠጣ ነበር እና እኛ ዛሬ ሰው ስላጣን ነው የሚቀብረን ስላጣን ቡና የሚያጣጣን ስለጠፋ ነው የጠፋችው ቤተክርስቲያኗም እኛ ሙስሊም የሆነ እንጂ ቢመለስልን ኑሮ የሚል ስላቀርቡ በተደጋጋሚ ለወረዳ ቤተ ክህነቱ አቅርበዋል። እኛም በዚያው በመካከል ተገኝተን ይህንን ነገር አጣርተናል። የሚገርመው ነገር እዛ አካባቢ የቀበሌ ውስጥ ያሉ ሰዎች ብዙዎቹ እንደው 90% ማለት ናቸው ክርስቲያን ሆነው እናት አባቶቻቸው ተጠምቀው እነሱም ተጠምቀው አሁን በአዲስ እስላም የሆኑ ናቸው እና ይቺ ታቦቷ ብትመጣልን፣ ይቺ ታቦቷ ብትሰራልን፣ ይቺ ታቦቷ ተመልሳ ወደኛ ብትመጣልን ክርስቲያን እንሆናለን አንጡልን በሚለው መልኩ ይህንና ነግረውን ስለነበር እኛም ወደ አገረ ስብከትም ወደ ጠቅላይ ቤተ ክህነትም ያው እንትን ብለናል። አልተሳካም እንጂ እና ይሄ ወረዳ ቤተ ክህነቱ ብዙ የተለያዩ ቅድም እንደተባለው አረዳ ጊዮርጊስ የሚባለውም ያው እንትኑ ብቻ ነው መስቀሉ ብቻ ተነስቶ አሁን ቤተልሔሙም አለ ሙሉ
ቤተ ክርስቲያኑ አለ እንትኗን መስቀሉን ብቻ አንስተው ይሄ ጨረቃም ይባል ሱንም አስቀምጣውበታል እና ይሄንንም ለመመለስ ብዙ ጥረት ተደርጎ ነበር ግን ቀደም መጋቤ ሰባትም እንዳሉት ለመመለስ በጣም ከባድ ሆኗል ያ ቤተ ክርስቲያን ቢመለስ በውስጡ ምን አለ ምን ክርስቲያን አለ ክርስቲያኖቹ ስንት ናቸው የሚለውን ስናጠና ምንም ክርስቲያን የለም የሚገርማቸው ነገር አምስትም እንኳን የሚሆኑ ጉራንዳ ወደ 3 ናቸው አረዳጅ ወርጊስ ምንም የለምና ብዙ ጥረት ተደርጓል ለመመለስ ለመደገፍ ብዙ ወረዳ ከተከነቱ ብዙ ጥረቶችን አድርጓል ግን ያው አሁንም ያሉት እንኳን እንዲቀደሱ እዚያ በፊት ባለው ወረዳ ቤተክነቱ በለለበት ሰዓት ቀድም እንደተባለው በወር እንኳን የማይቀደስባቸው እንኳን በሳምንት ነበር አሁን 6ቱ ማጥቢያ ቤተክርስቲያን ድጋፍ እየተደረገላቸው እየተንቀሳቀሰነ በአዲስ አበባም በተለያየም በአግራስ ከተማችም እየተንቀሳቀሰነ በወር አይደለም ዛሬ እሁድ እንዲቀደስ ባላቶቹ በሙሉ እንዲቀደሱ ሰንበት ትምህርት ቤት እንዲቋቋም የአብነት ትምህርት ቤት እንደዚያው ብዙዎች ቦታ ላይ አንድ 3 ቤተክርስቲያን ላይ አብነት እንትንም እንደዚያው እንትን ብሏል የሚያስተምሩ መምህራን ተቀጥረዋል ማለት ነውና ወረዳ ቤተክነት በተቻለው መልኩ ድጋፍ እያደረገ ነው የሚገኘው በቀዳሚነት ከተስፋፋባቸውና ጠንካራ ምዕመናን ከነበሩባቸው የቤተ ጉራጌ አካባቢዎች አንዱ ሲሆን በአሁኑ ወቅት ወደ ቀድሞ ሁኔታው ለመመለስ ወረዳው በአገልግሎት የተሟላ እንዲሆን ሁሉም የበኩሉን ጥረት ማድረግ እንደሚገባም ተብራርቷል። ጉራጌ ሀገረ ስብከት ብዙ አብያተ ክርስቲያናት ያሉበት ሀገረ ስብከት አብያተ ክርስቲያናቱን ደግሞ የሚሰሩ ሰዎች በማህበር ብቻ ሳይሆን በግል እንኳን አንድ ግለሰብ አንድ ቤተ ክርስቲያን ሰርቶ ለማህበረ ምእመናንና ካህናት ለአምልኮ የሚያስረክብበት ሀገረ ስብከት ነው። ይሄ የታወቀ እውነታ ነው። እንግዲህ በአንድ ግለሰብ ደረጃ እየተሰሩ አብያተ ክርስቲያናት ለምርቃት ሲበቁ በዚሁ ሀገረ ስብከት ደግሞ አሁን ባለ ሁኔታ እንደዚህ አንድ ወረዳ ተቆጥቶ ደግሞ ማየትና መስማት የተለያየ ነገር ይመስላልና ይሄ ያስቆጫል፣ ያንገበግባል። ለዚህ ነው መሪው ቃል እስመ ቅናተ ቤትከ በላን የቤትህ ቅዱስ ዳዊት ነው የቤትህ ቅናት በልቶኛል ነው። ዛሬ እናንተ እዚህ የተጠራችሁት ታዳሚዎች የእግዚአብሔር ቤት ቅናት እንዲኖራችሁ ነው፣ እንድትቀኑ ነው፣ እንዲቆጫችሁ ነው፣ እንድትቆጩ ነው፣ እንድታዝኑ ነው፣ እንድትጸጸሉ ነው። ለምን በእኛ ዘመን ቤተክርስቲያን ተጽዕኖ ስር ትወድቃለች? ለምን እኛ እያለን ማድረግ የምንችለውን ነገር አናደርግም? ለምን መሆን ያለበት እንዲሆን የድርሻችንን አንወጣም? ምን ሰርተናል ብላችሁ ለቤተ እግዚአብሔር እንድትቀኑ ነው። ቀንታችሁም ደግሞ የበኩላችሁን ያቅማችሁን ድርሻ ስራ እንድትሰሩ ነው። እንግዲህ በዚህ ሀገረ ስብከት ብዙ ባለጠጎች፣ ብዙ ትልቅ ሰዎች፣ ብዙ ባለሀብቶች እጅግ በጣም በገጠሪቱ ቤተክርስቲያን በማይጠበቅ ቦታ ግዙፍ ከአዲስ አበባ ከትላልቆቹ ካቴድራሎች ያላነሱ የተካከሉ የሚበልጡ ግዙፍ ህንፃዎች በየገጠሩ በየጊዜው በየአመቱ ተሰርተው ሲመረቁ እንሰማለን፣ እናያለን። ያው እኛ ደግሞ ባለቤቶቹ እንመርቃለን። በዚሁ ነው ደግሞ አሁን ደግሞ እንዲህ አይነት የፈረሰ የኮሰሰ ወደ መውደቅ ያዘነበለ ደግሞ ተብሎ አንድ ወረዳ እየተነገረ ያለው። እናንተ ዛሬ በሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ ስር ያላችሁ በሁሉም ወረዳዎች ውስጥ ያላችሁ ናችሁ የተጠራችሁት። ለምን ተጠራችሁ? የልጅነት ስራ እንድትሰሩ ነው። ባለጸጎች አልተጠሩም። አሁን እዚህ የሚታየው ሁሉ ወጣት ነው። በኢኮኖሚም ሲታይ ገና ጀማሪ ወይም ደግሞ ወደፊት የሀብት የማፍራት ሀሳብ ሰርቶ የማደግ ሀሳብ ያለው እንጂ ብዙ ባለጸጎች አይታዩም። እነሱ የእነሱን ስራ እየሰሩ ነው። ያ እንደተጠበቀ ሆኖ ደግሞ ከልጆች ምን ይጠበቃል? የልጆች ድርሻ ምንድን ነው? የወጣቱ ትውልድ የቤተ ክርስቲያን ልጅ ድርሻው ምንድን ነው የሚለውን ለማሳወቅ እንጂ አንድ ባለጸጋ ብቻ ማሳሰብም ይቻላል።
يتنجرنو نجركن سو بفلاغو ينتو يميادرغو نجر سلهونا اندي هاينتو نجر دغمو كنزب كمسطات يلك غدايون مردات يشيبلتا غدايون مردات كنزبن يامتا غلبتن يساتا غيزين يساتا مويان اندي سات يادرغان قدم سينجر سمچالو انجينر لامسكن انغدي بزو سرا ميسرا نو برسو مرينت سلاغباو اندن انت وطات نو አንዱ ቤተክርስቲያን እኛን ሸፍነዋለን ብሏል የለምናለ ስለገባው ነው በሀብት ከሌሎች ወጣ አይደለም ስለዚህ ወጣቶች አሁን ከሁሉ በላይ ከናንተ የሚጠበቀውና የሚፈልገው የመጀመሪያ ግንዛቤያችሁ ምክንያቱም ገና ቀሪ እድሜ ብዙ አላችሁ በእድሜ ከገፉት ይልቅ ብዙ ትኖራላችሁ ተብሎ ይጠበቃል ብዙ በሚትኖሩበት እድሜ ዚያብ ይፈቅ ብዙ ለተሰሩ ስለምትችሉ አሁን ሐሳብ ማስቀመጥ ነው እናንተ ላይ ለነገ የተጸነሰ ሐሳብ ካለ ዛሬ የተጸነሰ ሐሳብ ነገ በስራ ይወለዳል ያድጋል ያ ደግሞ ድግባ ይለወጣል ለዚህ ነው የተጠራችሁት ወጣቶች እንግዲህ በሰንበት ትምህርት ቤት የቤተ ክርስቲያን ልጅ ነው የወጣቶች የጎልማሶች ስብስብ ነው በቤተ ክርስቲያን ምእመናን አረጋውያን ሽማግሌዎች አሉ እነሱ አስራቱን በኩራቱን አውጥተው በሰበካ ጉባኤ ተመዝግበው ድርሻቸውን ይወጣሉ ልጆቻቸው ወጣቶች ደግሞ በሰንበት ትምህርት የሚያድጉት ደግሞ ምን ይስሩ ቤተ ክርስቲያንን በምን ያግዟት በምን ይደግፏት መጀመሪያ ቤተ ክርስቲያናቸውን ይወቋል ይረዷት ታሪኳን ቱፊቷን ቀኖናዋን ስርዓቷን አስተምሯን ከተረዱ በኋላ በምን ያግዟት እነሱ ደግሞ በሚችሉት በእውቀት በጊዜ ሊረዷት ይገባል ናሁን የሰንበት ፍሬቶች አንድነት መስራት ካለበት በአንድነት መስራት ካለባቸው ጉዳዮች አንዱ እንዲህ አይነቱ ተግባር የልማት ስራ መስራት እንደው ዝም ብሎ በዚህ ቦታ ቤተክርስቲያን ተቃጠለ ፈረሰ መመናን ፈለሱ ተሰደዱ የሚለውን በፌስቡክ ማንበብ መስማቱ ተለመደ አሁን ዋናው ነገር ያ እንዲቋረጥ ያንነ ዜና እንዳንሰማ ቤተክርስቲያን በልማት አደገች በለጸገች መንፈሳዊ አስተምሯ ተስፋፋ መመናን በዙ ሃይማኖት ጸና የሚለውን እንድንሰማ ምን እናድርግ ለሚለው ይሄ አንድነት ያስፈልጋል ይሄ አንድነት ያው እንግዲህ እንደሚባለው ድርቢያ ያብር አንበሳ ያስር ነውና ወጣቶች ቢተባበሩ በሐሳብ በጊዜ በሙያ ገንዘብ እንኳን ባይኖራቸው አንበሳ የሆነውን ዲያብሎስን የቤተክርስቲያንን ጠላት እነዚህ ደግሞ የቤተክርስቲያን አጽዳራ ቤተክርስቲያንን ማሸነፍ ይቻላል መቋቋም ይቻላል ስልት ነው የሚያስፈልገው ስለዚህ ስልታዊ ጉዞ ያስፈልጋል ለዚህ እንግዲህ ለዚህ ተጠርታችሁ መጣችሁ በመጀመሪያ ፈቃዳችሁን ሰጣችሁ ጊዜያችሁን ሰጣችሁ ራሳችሁን አስገኛችሁ ከዛ ደግሞ ያላችሁን ነገር እንደ ባለ ጸጋ አይደለም የተጠየቃችሁ ባጭሩ በትንሹ ያላችሁን ሰጣችሁ ታይቷል የሁሉ ወጣት ይያላ የሁሉ ኃይል ይያላ የሁሉ ኢነርጂ ጉልበት ወቀት ካለ ያን ማስተባበር ወደ ተግባር መለወጥ ነው ይሄ አንድነቱ ጉባኤ እንዲህ አይነቱ በመመሪያ መሰረት የሚሰራ ከሆነ መልካም በተቋቋመበት ዓላማ ሳይስት የሰንበት ቤቶች አንድነት መዋቅርን ተጠብቆ መመሪያን ተከትሎ ህግን መሰረት አድርጎ ተከትሎ ከሰራ ቤተክርስቲያን ለልጆቿ ብቻ ብዙ ለውጥ ማምጣት ትችላለች ስለዚህ ጥንቃቄ በተሞላው መልኩ የሚሰራ ከሆነ እጅግ በጣም ጥሩ ነው አሁንም ለጉታዘር ገደባኖ ወረዳ አብያተ ክርስቲያናት የፈረሱትን
لكمل سول مسرات يندز وده مليون كعلوتن لما عدس عدد سوتشن لما تأمر بمسة يا غراغي هاجر سبكت يسن بطريقة وشان دنت قبائه يهن بزي وقت يهن بالنسرة كن زباشن وكثاشن مياشن أستوابرن كهاجر سبكتو يمسط أن الممرات أبكان سرعت بيت كريستيان هك بيت كريستيان المسرة تاتركن بيت كريستيان أشن عندنا غير بالنسرة بلو ياسا واسا يتكدس حسب እንግዲህ ማስተላለፈው መልእክት ይሄን ቤተ ክርስቲያን ጋን በጠጥር ይደገፋል የሚባል ነገር አለና ሁላችንም በተቻለ መልኩ ደግፈን በተቻለ መልኩ እኛም ቤተ ክነቱም እዚ በለው በተጠናከረ ሌላውም ደግሞ አሁን ዛሬ የሰማውም በዩቲዩብ በተለያየ ነገር የተላለፈለት ሰው ይሄን ቤተ ክርስቲያን የጠፉትን ይያልነ አሁንም እንደዚህ እንዳይጠፉ ሁላችንንም የተሻለ ነገር ሰርተን የተሻለ ነገር ድጋፍ አድርገን ወደ ተሻለ እንድንወስደው ነው እኔ ማስተላለፈው ብዙ ተጽኖ ያለበት ቦታ ነው እንደ ነገሩ 98% በጣም በሙስሊም የተከበበ ነውና ሁላችን ቀድም በተላለፈው መልእክ እንደው ትንሽ ትንሽ እየደገፈነ ሞተርም ቢሆን የተለያየም እንደው የጂኦግራፊ አስቸጋሪ ነው እሱን ደጋግፈን ሁላችን ወደ ተሻለ እንደው እነሱ መመለስ ባይቻል አሁን ያሉት እንዲጸኑ ማድረግ ነው እንደ ማስተላለፈው እነዚህን ብናደርግ ሁላችን የሚመለከተው ሁሉ እንደው ገደባ ነው የጉታ ዘር ብቻ አይደለም ወይም ደግሞ የጉራጌ ዞን ብቻ አይደለም እንደው በአዲስ አበባም ያለው ይሄን ፕሮግራም የሚከታተልም እንዲሁ ሌሎችም ሁላችንም የሆነ ነገር ትንሽ ድጋፍ አድርገን እንደው ያሉት ቤተክርስቲያኖች ተጠናክረው ሌሎችን እንደደረሱበት ላይ ቢደርሱ ሰንበት ትምህርት ቤቱ በተሻለ ቢቋቋም ሌላው ያብነት ትምህርት ቤቱ ተቋቁሞ ጠንከር ብለው እንደው ብዙ እንትኖች ተሰርተው የሚደነቅ ቢሆን በራሴ እኛም ያው ድጋፍ ያደረግነ ነው እየጠና እንትን ይያልነ ነው ደሞ ሌላው ይሄን የሰማው ፕሮግራም የተመለከተው ይሄን ድጋፍ ቢያደርግልንና ተሻለ ነገር ብናደርግ ነው ማለት ጉራጌ ማህበረሰብ የብዙ ቦታ ተደራሽ ሆኖ የሚያገለግል ነው ብዙ ቦታ አሁን ሰሞኑን ስናወራ ነበር ካንዳንድ ወንድሞች ሆሳና ሄደን የተዘጓቢያተ ክርስቲያናት እየከፈትን ወላይታ ሄደን እየከፈትን አጠገባችን ኖሮን እንዴት ነው ያላወቅ ነው ብዙዎቻችን ባለማወቅ ነው እንጂ እነት የገንዘብ ችግር የሌላ ነገር ችግር ሆኖ አይደለም አሁንም ይህ ችግር በደንብ ተረቱ ሰው ከ20 ሚሊዮን በላይ ነው ፕሮጀክቱ የሚያስፈልገውና ይህ አንድነት ተጠሪ የሚባሉ የተወሰኑ ኮሚቴ ናቸው 20 የማይሞሉ በእነሱ የሚፈጸም አይደለም ሁሉም የዛሬ ጉባኤ ታዳሚ የራሱ ቀስቀሽ ሆኖ በሄደበት እንዲ በገንዘብ የሚረዱ በሐሳብ የሚረዱ በሌላም ነገር የሚረዱ ቤተሰቦች ፈልጎ ለዚህ እገዛ የሚያደርግበት ሁኔታ አለ ከውጭ አገራትም ያሉ ወገኖቻችን አሉ እና እነሱ በርግጠኝነት ይህ መረጃ ሲሰሙ ወዳሁኑ የራሳቸው ድርሻ የድርሻቸው ይወጣሉ በዋናነት አሁን ሊቸግረን የሚችለው የገንዘብ ነገር ነው ሌላው እኛው ማስቀደድ እንችላለን መምህራን መቅጠር እንችላለን ባለሙያ አሰማርተን የሚያስፈልጉ አሁን ፕሮጀክቶች በየቦታው መትከል እንችላለን ግን እያንዳንዱ ሰው ውስጡ ሊነካ ይገባል አሁን በርካታ ቢያተ ክርስቲያናት ኖረው ለምንድን ነው እንዲህ የቀሩት የማን ችግር ነው ብሎ እያንዳንዱ ሰው ቢያስበው የራሱ ችግር ነው እያንዳንዳችን የራሳችን የድርሻችን ብንወጣ ይህን ችግር አይገጥመንም ነበር አንድ እሱ ነው ሁለተኛ ደግሞ እንደተባለው የይመረጃ ላልሰማ ሁሉ የማሰማት ያልሰማ ሁሉ የማሰማት ግዴታ ይኖርብናል ባለ ሀብቶች ጋር አሁን በቀጣይ የምሳ ፕሮግራም አዘጋጅተን እንጠራለን ሀገረ ስብከት ባሉ በየከተማዎቹ እንዲ የገብ የማሰባሰቢያ ፕሮግራም ይኖረናል በተጨማሪ በየወረዳው የወረዳ ማህበራት አንድነት አለ ደስ የሚል ነገር በጉራጌ ሀገረ ስብከት አዲስ አበባ ሆነው በየወረዳው አንድነት ማህበር አላቸው እጃላ ያለ ሀመረኖህ የሚባል ሞር ላይ ያለ ዜና ማርቆስ የሚባል ቻላይ ትንሳኤ አብያተ ክርስቲያን የሚባል ሌሎችን ሁሉ አላቸውና በየወረዳው ሄዶ ያው ለመና ነው ለነሱ በረከት ለኛ ደግሞ እንዲ የልመና ስራ እንሰራለን ስለዚህ ከሁሉ ሰው የድርሻ የምንጠብቀው ነገር ይኖራል ማለት ነው እንደ ተቋምም እንደ ግለሰውም እንደ ድርጅትም ያለበት ሄደን የንድ ፕሮጀክት የማስፈጸም ስራ ዛሬ ገና ይፋ ሆነ ዛሬ ጀምረን የምንሰራው ይሆናል ማለት ነው በጉራጌ ሀገረ ስብከት በገደባ ንጉታ ዘር ወረኔ ወረዳ በካህናት ትረት የተዘጉ የተሟላ አገልግሎት የማይሰጥባቸው አብያተ ክርስቲያናት አገልግሎት እንዲሰጡ ማድረግ የተዘጉ አብያተ ክርስቲያናት እንዲከፈቱ ማገዝ
مردات كل ميتة بقال لازم يتزقاجون بروجكت بمدقف يبقلاجن أستواتو مرق كل لاجنم يميتة بكتاقبارنو وسبعات لكزيابير.